ከሰሞኑ በሀገሪቱ የተለያዩ ክፍሎች የታየው የፍጆታ እቃዎች የተጋነነ የዋጋ ጭማሪ የነዋሪዎችን የየዕለት ሕይወት ፈተና ውስጥ ከቷል። ዜጎች የችግሩን ምንጭ ባላወቁት ሁኔታ በኑሮ ውድነቱ ክፉኛ እየተሰቃዩ ነው። የደቡብ ሬዲዮና ቴሌቪዥን ድርጅት መሰል የተጋነነ የዋጋ ጭማሪ ሊከሰት የሚችልባቸው አጋጣሚዎች ምንድናቸው ሲል የኢንፎሊንክ ዩኒቨርሲቲ ኮሌጅ የምጣኔ ሀብት መምህራንን ጠይቋል። አቅርቦትና ፍላጎቶች አለመመጣጠን። ለምሳሌ ፍላጎቶቻቸው ብዙ ጊዜ ያው ገደብ የላቸውም፣ ነገር ግን ያለን ሀብት ውሱን ነው እና በእነዚህ መካከል ለምሳሌ የአቅርቦትና የፍላጎቶች አለመመጣጠን በራሱ ሌላ እንደ ዋና ምክንያት የሚነሳ ነው። ሌላ ደግሞ ለምሳሌ ኮስት ፑሽ ይሉታል እና ለምሳሌ እነዚህ አምራች ካምፓኒዎች ጥሬ እቃ ሲገዙ የዋጋ ጭማሪ ያገኛሉ። ጥሬ እቃው ላይ የሚያመርቱ ካምፓኒዎች እና እነሱም ያንን ምርት ሲያመርቱ ያንን ማካካስ ስላለባቸው ምንድን ነው የሚያደርጉት? እግድ ዋጋ ይጨምራሉ። ተፈጥሯዊ ሁኔታው ይህ ይሁን እንጂ በእኛ ሀገር ያለው ችግርስ ምክንያቱ ከዚህ የተለየ ነው ይላሉ የዘርፉ ምሁራን። በጣም ስግብግብ የሆኑ ነጋዴዎች ምንድን ነው የሚያደርጉት? ለምሳሌ የሆነ ሰዓት ላይ እቃውን ይገዙና ያከማቹታል። ይህን እቃን አከማችተው ምንድን ነው የሚያደርጉት? ማህበረሰቡ የሆነ ሰዓት ላይ እንዲገዛ ያደርጋሉ፣ ይደብቁታል። እና ይሄ ህገ ወጥ የሆነ ለምሳሌ የእቃ የንብረት ማከማቸት የሆኑ ነገሮች፣ እንደገና ደግሞ ህገ ወጥ የሆኑ ደላላዎች ይገባሉ። እነዚህ ምናልባት ለዚህ እንደ ትልቅ ምክንያት ናቸው። በሆነ አጋጣሚ የአቅርቦትና ፍላጎት አለመመጣጠን ኖሮ የሸቀጦች ዋጋ ከፍ ቢል ይሄ ፕሮዳክት ወይም ይሄ ምርት አቅርቦቱ በገፍ ቢመጣ እንኳን የሚወርድበት አይነት ንግድ ስርዓት የለም እኛ ሀገር። ይሄ መንግስትም ኃላፊነት አለ ብዬ አስባለሁኝ። የመንግስት ቁጥጥር ልል መሆን በዋናነት እኔ እንደ ምክንያት አነሳለሁኝ። ምክንያቱም መንግስት ነው ሪስፖንስብል። የመንግስት ቁጥጥር ማነስ ነው ቤንዚን ከተማ ውስጥ የሚሆነው ነገር እያየን ነው። መንግስት የፍጆታ እቃዎች አቅርቦት ላይ የተፈጠሩ አደረጃጀቶችን ከስሩ በመፈተሽ ለእውነተኛ ተግባራዊ እንቅስቃሴያቸው ማረጋገጫ ማግኘት አለበትም ተብሏል። በማህበራት በተለያየ ምክንያት ተደራጅተው የሚሰሩ አሉ፣ መንግስት ላይ የሚሰሩ አካላቶች አሉ ከመንግስት ጋር አብሮ። ነገር ግን እነዛ ታች ህብረተሰቡ ጋር አብሮ ያለመስራት ነገሮች አሉ እና ይሄ ደግሞ ለመንግስትም መንግስትና በህዝብ መካከል ያለውን እንትኑን ክፍተት እየፈጠረ ነው የሚሄደው። ስለዚህ መንግስት ያንንም ለመዝጋት ያክል ከህብረተሰቡ ጋር ከሚመለከታቸው እታች ካሉ እስከ ሸማቾች ድረስ ወርዶ ያን ነገር ኮንትሮል ማድረግ መቻል አለበት እያስባል። ያው ነጋዴው ንግድ ገንዘብ ማግኘት ነው ኢንቴንሽኑ። ነጋዴው ገንዘብ ማግኘት በሚል ኢንቴንሽን ለሌላው ሳይራራ ይህን ነገር ሊያደርግ ይችላል። እያየንም ነው ይደረጋል። መንግስት ግን እንደው አንዱ ላይ የሚታዩ ክፍተቶች ላይ ለሌላውም ትምህርት ሊሰጥ የሚችል እርምት ሊሰጥ የሚችል አይነት እርምጃ መውሰድ ቢችል ክፍተቶችን መሸፈን ይችላል ብዬ አስባለሁ። የኑሮ ውድነቱን ለመቋቋም መንግስት በመዋቅር ውስጥ ያሉና በህገ ወጥ ተግባራት ውስጥ የተዘፈቁ አካላትን ማጥራት አለበት የሚሉት ምሁራን፣ ህብረተሰቡም የየዕለት ዋጋ ጭማሪዎችን ባንክሮ መከታተል አለበት ባይ ናቸው። ህብረተሰቡ ከትንሹ ጀምሮ ነው ያን ነገር መቆጣጠር መቻል አለበት። ከሚሳፍርበት ከትራንስፖርት ከሚከፍለው ታሪፍ ጀምሮ መከራከር መቻል አለበት እያንዳንዱ ማለት ነው። እና አንዱ ሲከራከር ሌላው ለዛኛው የሚወግን ከሆነ ምናልባት እነዛ ሌላ ችግሮች ሊፈጥሩ ይችላሉ። አድገው ትልቅ ችግር አሁን በደረስንበት በተለይ አሁን አለ ወደምንለው አሁን ችግር አለ፣ ትልቅ ችግር አለ በተለይ ገበያ አለመረጋጋት ላይ እና እነዛ ገበያ አለመረጋጋት ላይ ወዳለው ችግር ከመድረሱ በፊት ከትንሹ መቅጨት ይቻላል ብዬ አስባለሁ። ህዝቡ ከመንግስት ብዙ ነገር አልጠበቀም። ቢያንስ ኑሮውን ቀለል አድርጎ ሊኖር የሚችልበትን ብዙ ምቹ አይደሉም በሚባሉ አይነት እኮ የፖለቲካ ስርዓቶች ይህን ያህል ብዙ ጫና እያየን አይደለም። ስለዚህ መንግስት እንረዳለን፣ ያው ትራንዚሽናል ወቅት ላይ ያለ ነው፣ መንግስት ላይ ያለውን ጫና እንረዳለን። በዛው ልክ ግን መንግስት መበርታት አለበት ብዬ አስባለሁ። ይህ የደቡብ ቴሌቪዥን ነው። ተመልካቾቻችን በመከታተል ላይ የምትገኙት ከደቡብ ቴሌቪዥን የዕለቱን የምሽት ዜና 24ታችን ሲሆን ዜና 24ታችን እንደቀጠለ ይገኛል። አብራችሁን ስላላችሁ እጅግ አድርገን አመሰገንን። ወደ ቀጣዩ ዜናዎቻችን አለፍን። በጌዲዮ ዞን ኮቸሬ ወረዳ የሚገኘው ገላን ወንዝ በየጊዜው በሰው ህይወትና ንብረት ላይ የከፋ ጉዳት ያደርስ እንደነበር የአካባቢው ነዋሪዎች ገለጹ። የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ችግሩን በዘላቂነት ይቀርፋል ያለውን ድልድይ ከ16 ሚሊዮን ብር በላይ በሆነ ወጪ አስገንብተዋል። የግንባታው ሂደት ያለበትን ደረጃም ከርዕሰ መስተዳድር ጽህፈት ቤት፣ ከፋይናንስ፣ ከፕላንና ልማት ቢሮ የተውጣጡ አካላት ጎብኝተውታል። በረከት ክፍሉ ዝርዝሩን ይዘዋለች።